دم تجي أما دم يستطيع
ምንድን ነህ? ሌባ ነኝ። የኔ ያስኩ? ማጋኝ። ተራው ለያ? አዎ። ሁለተኛ ተመጣል? አልመጣ። እሺ ዞር ገባ አንተ። አብጫማ ቀና በለ ምንድን ነህ አንተ? ሌባ ነኝ። የሱ ጋር ነው ያስኩ? እዚህ መገናኛ ሳውስ። አቡ ጸበል ጋር ነው ያስኩ? አቡ ጸበል እ? አቡ ጸበል። ሁለተኛ እ? ሁለተኛ አልመጣ። አለምደን አይለምደን። ዝንቡን አገኘው መሰለኝ። ሱስ ጤናን ይጎዳል፣ ወጣትነትን ይቀማል። ራሳችንን ከሱስ እንጠብቅ። የጃማይካ የጤና ሚኒስቴር ይሄ ቪዲዮ ክረጥኝሽ ቢክ ለቪዲዮ ብቻ ነው የፈለኩት፣ ሌላ ነገር አይደለም። እስቴ እንዴ አንተ መብቴን በቪዲዮ ምክንያት አይነፋም። ከዚህ በኋላ ይበላም መብቴ። በልቼ ብታጠብ ችግር አለ? አይ በደም በሳሙና ታጥብ። ምን በላው ምግብ ቀላል እንዳይመስል። እሺ ይበላ ምን አላችሁ? ሽሮ ተሽሮቶ፣ ፓስታ ተፖስቶ፣ ሩዝ ተሮዝቶ፣ እንዲሁም ደግሞ ገንፎ ተንከርፎ አለ። ሌላ ነገር የላችሁ? አለ የቤት ስፔሻል ቅንጨ ተቀንጭጦ። ምግቡን ካልወደዳችሁ ጁስም እኮ አለ። ምን ፍሬሽ ጁስ አለ? ማንጎ ተመዝምዞ፣ ሙዝ ተመዝምዞ፣ ፓፓዬ ተተኮቶ የት ይሻላችኋል? አዎ ሽሮ ይሾረትልን። አንድ የተሾረተ ሽሮ የሚጠጣስ ማንጎ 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 ተመግመግ። አዎ ማንጎ ተመግመግ። ቅድም እኮ ገዝተሽ የመጣሽው ካርድ አልሰራለኝ እ እማ ደግመሽ ሞክሪ እስቲ። እኔ ጋር እኮ ሰርቷል። እሺ እስቲ በጣም ፈጣን ታማኝ፣ በቃ አሁን አሴተሻት። አሁኑ እዛው ነው በቃ የምትሸመድደው። በጣም አሪፍ ነው፣ ግን ዋናው ነገር ንጽህና ነው። ሌላው ቀስ እያልኩ አሳይታለሁ፣ ምንም ችግር የለም። አንቺ ተልኮ ልብሴ ፍሪጅ ውስጥ ምንድን ነው የሚሰራው? እንትናት ብቆጠር እንዴ ልኮ ነው ትየኛ እዚያ ጥግ ላይ የተቀመጥከው ልጅ? አቤት ቲቸር። ትናንትና ከመምህር ዳምጠው ጋር አይቼ ነበር። አባት ነው እንዴ? አዎ አባቴ ነው። በእውነት ይገርምሃል፣ አባት አስተማሪ ነበር። እንደ አህያ ነበር የሚረግጠኝ። ስፖርት ሊያሰራን እንኳን ይዞን ሲወጣ ኳስ ሳይሆን እኔን ነበር የሚያንጠባጥበው። የሚገርም ብላክቦርድ እንኳን ለማጥፋት ዳስተር የሚጠቀመውን የክላስ ከቀረ ብቻ ነበር። አታየውም ፊቴን? እንዴ ቲቸር፣ እና እኔን እንደ ዳስተር ልትጠቀመኝ ነው እንዴ? ምን አስቸኮለ? ለመሆኑ የቤት ስራ ሰርተሃል? አዎ ቲቸር፣ ሁሉንም ሰርቻለሁ። እንዴት ብትደፍሬ ነው አንተ ቤት ስራ የምትሰራው? ለመሆኑ ስንት ቁጥር ነህ? ስምንት ቁጥር። ጭራሽ ስምንት ቁጥር ነህ? ና ውጣ፣ ተንበርክ። እንዴ ቲቸር፣ ምን አጠፋው? ዝም በል አሁን። ጥያቄ ጠይቃለሁ። አንድ ከተሳሳትክ እንደ በቆሎ ነው የሚፈለፍል። የጋና ዋና ከተማ ማናት? የጋና ዋና ከተማ አክራ። እሺ፣ የማዳጋስካር? አንታናናሪቮ። እሺ፣ አፍሪካ ውስጥ ስንት አህጉሮች አሉ? ልታሳስተኝ ነው ቲቸር? አንድ አህጉር ነዋ። እሺ፣ አሁን በውስጤ ምን እያሰብኩ ነው? እንዴት ቲቸር፣ እኔ ጠንቋይ እቀልባለሁ እንዴ? በምን አውቃለሁ? እንዴት ታውቃለህ? አታነብማ። ስትራገጥ ነው የምትውለው። ንቀት መሆኑ ነው። የሚያነቡትማ ይመልሱታል። ተመልከት ቤትዬ። እስኪ ዝም ብለሽ ምን እያሰብክ ይመስልሻል? ገምች። እኔ እንጃ ቲቸር። ጎበዝ፣ የኔ ጀግና። ስለ እኔ እንጃ እያሰብኩ ነበር። ባይሆን በኋላ ቢሮ ነኝና በደንብ አስረዳሻለሁ ምን እንደማስብ ስለ እኔና ማለቴ ስለ ትምህርቱ። እሺ፣ አንተ ተነሱታ። ቆይ እኔ ምን አጠፋሁ? ዝም በላት፣ መልስልኝ። ለመሆኑ ከክላስ ስንተኛ ነው የወጣሁ? ከትምህርት ቤቱ አንደኛ ነው የወጣሁት። ምን ይሻለኛል? ይሄ ለቅጣት የማይመች ልጅ እኔ አይመለከተኝም። የምር አልፋታ እናውጣ።
ደሞ ንገረው ለአባት እበቀላለሁ ብለዋል በል እዩ ብብቴን ረግጦይ ሲስተሜን አበላሽቶታል አሁን ሲኮረክሩኝ ያለቅሳል ና እንደው ና አንብርክ ብብቴን ነው ምረግጥ ይፍሰስ መሬት ደሞ እንዋው አያባራ እንዳሻው ይርመጥመጥ ከገዳዩ ጋራ ሰው ላድርገው ብዬ ከእንግዲህ ሳለፋ ይልቤ ውሻ ነው እግርክ ስራ አይጠፋ እሺ ጌታ ሆይ ሰላም ዋል ዛሬ ልጅ በጀ ሰበብ እንደሆነ አልቤታ የትኛው ልጅ ለመተካት ነው ወክ እስከ ልጅ ስም ሰዓት መታጠለው ገልተ በተኛ ይሻላል ምን እንደረስ ያጋድማል ከመተኛ አድር ከፍደልኛ ፈጣ እርዱ በቃ ቸግሩኛል እርዱ ሁለት አመት የቤቴ ቁጭ ቀርኩ ከሰራ በቃ ደግፈሩ ኑሮ ዳገት ሆኖብኝ አልደግፈሩኝ እኔ ቆሰቆሰዋል እንዴ ወንድማችሁ አይደል ወንድም እኮ መከታ እንዴ ወንድምሽ አይደል ወንድም አይደል በቃ አይዞ በሉኝ ከፍቶኛል እንዴ አይዞ ሚልኝ ጓደኛ እንኳን የለኝም በቃ ደግፉኝ ልልውጥ እኔም ሰው ልሁን እንዴ ቤተሰብ በመጦር ያድሜ እሺ የነሱን እንጀር ዱቄት ይያርኩ ወጣት ጥራተኛ እንዳይዞ በሚን በቃ እንዲናንተ ሁሉ ላይ ያላችሁልኝ እኔ እንዴት ይከፋኛል እንዴት ይቸግረኛል በቃ ልልውጥ ልስራ እንዴ አካውንቴ እንደጋረዋሉ እንዴ ሆነ ነገር አርጉልኝ የምሬን ከፍቶኛል በቃ ቸግሮኝ አቁን ነው መነግራችሁ እንዴ ልልውጥ ልስራ ሼር አርጉት በቃ ሼር አርጉልኝ ለሁሉም በቃ እኔ ዳርስ ይስሙልኝ ሁሉም ስሙልኝ በእጡ እንደሞት ይስሙልኝ በቃ አትርፉኝ በቃ እንዴ ጎዳና ሞደ ካለብኝ እንዴ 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 በቃ ይዞ በሉኝ ከፍቶኛል እንዴ በቃ የሆነ ነገር አርጉ እኔ እናንተ ያላችሁ መቸገር አለብኝ አለሎ ተለስራ በቃ ከፍቶኛል እንዴ ዴም ማታረውልኝ እንዴ ኢንቦክስ አይዞ እንዴ ማትልኝ እንዴ ወንድም ከበርኩ የሆነ ነገር ባቢ ከምር ሼር አርጉልኝ አካውንቴ እንደካርጉ የምሬን ነው በቃ ከልቤ ነው መላችሁ ብድር በብድሩኝ ይላችኋል በቃ ጠንቆኛል የሆነ ነገር አርጉልኝ በቃ አለቀ ተፋሳ ሙንዳን ታሰም ዘን ማን ስማ እንዴ ካንካ ፋሶ ወገኖች ያው በቀዩ መጥቷል እንዳልኳችሁ ተመልካቾቻችን ፓርት 2 ይሄን ይመስላል በቀዩ ይሄም ሴቶችም አሉ ሴቶቻችን እነዚህ አልተገረዙ ያስታውቃሉ ያው በቀዩ ወገን አሁን ይሮጣሉ ሴኩሪቲዎቹ ያባረሯቸው ነው በቀዩ መጥቷል እስከመጨረሻው ያው እየተሳደቡ